ጃቫን ለምን እንማራለን ብለን ምክንያቶችን ስንመለከት አንደኛው ታዋቂና በጣም ብዙ ተጠቃሚ ያለው ቋንቋ ነው። ጃቫን የሚያሮጥ ወይም ራን የሚያደርጉ ከ3 ቢሊዮን በላይ የሆኑ ዲቫይሶች ባለማችን ላይ አሉ። ለዚህ ብዙ ዲቫይሶች ጃቫን አንደርስታንድ የሚያደርጉ ጃቫን ላያቸው ላይ የጫኑ እና ጃቫን የሚያሮጡ ናቸው። ስለዚህ ጃቫን ባወቃችሁ ልክ እነዛን ዲቫይሶች ላይ የሚሰሩ አፕሊኬሽኖችን ልክ እነዚህ 3 ቢሊዮን ያልኳችሁ ዲቫይሶች ከዛም በላይ የሆኑ ዲቫይሶች ላይ ሊሮጡ የሚችሉ አፕሊኬሽኖችን መስራት ትችላላችሁ። ስለዚህ ጃቫ ታዋቂ ነው ማለት ነው። ሌላኛው ኮሚኒቲ ሰፖርት አለው። ኮሚኒቲ ሰፖርት ማለት እንግዲህ አንዳንድ ጊዜ ችግር ወይም እርዳታ ፈልጋችሁ አንደርስታንድ ያላረጋችሁት ነገር ኖሮ ወደ ኢንተርኔት ለመጠየቅ ስትመጡ ከሌሎች ላንጉጆች በተሻለ ጃቫ ራሱን የቻለ ሰፖርት የሚያደርጋችሁ ኮሚኒቲ አለው። ስለዚህ ጃቫ የተሻለ ሰፖርት ኮሚኒቲ ስላለው አንዱ የምንማርበት ምክንያት ይሄ ነው ማለት ነው። ሌላኛው ደግሞ ሴኩር እና ፋስት ነው። ሴኩር እና ፋስት ማለት ሴኩር ማለት በቀላሉ ብሬክ የማይደረግ አሁን ባንኮች ወይም ደግሞ ለምሳሌ እንደነ ኢንሳይነት ያሉ ትልልቅ ድርጅቶች የፋይናንስ ድርጅቶች ትልልቅ ሴኩሪቲ የሚያስፈልጋቸው ድርጅቶች ላይ በብዛት የሚጠቀሟቸው ላንጉጆች እንደነ ጃቫና እንደነ ሲ ወይም ሲ++ የመሳሰሉት እንደነዚህ አይነት ሶስቱ በተለይ ሶስቱ ላንጉጆች ነው። ለምን? በጣም ሴኩርድ ናቸው። በቀላሉ በሃከሮች ብሬክ ሊደረጉ የማይችሉ ላንጉጆች ስለሆኑ ጃቫ በዚህ ምክንያት እንማራዋለን። እንዲሁም ጃቫ ፋስት ነው ወይም ደግሞ ፋስት ነው ስንል ኤክስኪዩሽን ታይሙ በጣም አጭር ነው። ኤክስኪዩሽን ታይም ማለት እንግዲህ አንድ ስራ ስራልኝ ስንል ለምሳሌ ሁለት ቁጥሮችን ደምርልኝ ስንል ኮምፒውተራችን ሲደምርልን በጣም በፍጥነት ነው። የሰው ልጅ ምናልባት እስከ ሚሊ ሰከንድ ያለውን ርቀት ሊረዳ ይችላል። ከሚሊ ሰከንድ ወደ ማይክሮ ሰከንድ ሲያንስ ወይም ወደ ፒኮ ሰከንድ ከዛ በታች ወደ አለ ሰከንዶች ሲሄድ ግን የሰው ልጅ ሊረዳውበት የማይችልበት ፍጥነት ላይ ይደርሳል። ኮምፒውተራችን ግን ከዛ በታች ያሉ ፍጥነቶችን ወይም ደግሞ በጣም ፈጣን ባይናችን ለናዩ ማንችላቸውን ፍጥነቶች በዛ ልክ ስለሚሰራ ሌሎች ላንጉጆችን ከጃቫ ጋር ስናወዳድር ምንም ፈጣን ቢመስሉ ጃቫ ግን የበለጠ ፈጣን ሆኖ እናገኘዋለን። ስለዚህ ጃቫ አንድ ስራ እንዲሰራልን ስናዘው ቶሎ በፍጥነት ስራውን ይሰራልናል ማለት ነው። ይሄን እንዲሰራልን ያደረገው አንዱ የረዳው ትልቁ መካኒዝም ደግሞ ወደ ቀደሙ ስላይድ ልመልሳችሁና በጃቫ የምንጽፈውን አፕሊኬሽን ጀስት ኢን ታይም ጃቫ ራሱን የቻለ ጃቫን እንዲያሮጥ የሚያደርገው ራሱን የቻለ ማሽን አለው JVM ይባላል። ይህ ጃቫ ቨርቹዋል ማሽን ወይም JVM ጀስት ኢን ታይም ኮምፓይል የሚባል መካኒዝም ይጠቀማል። ያ ማለት እኛ የጻፍነው ኮድ ፕሮሰሰራችን የኮምፒውተራችን ፕሮሰስ ወይም ብሬን ላይ ደርሶ ወደ ኢንስትራክሽን ኮድ ወይም ወደ አሴምብለር ከመለወጡ በፊት ራሱን ኮምፓይል የማድረግ ፕሮሰስ ላይ ፕሮሰሱ እንዲፈጠን ራሱን የሚረዳበት መካኒዝም ወይም ሲስተም አለው። ስለዚህ ጃቫ ጀስት ኢን ታይም ኮምፓይለር ስለሚጠቀም ፋስት ነው ማለት ነው። ስለዚህ እነዚህን የመሳሰሉ ሌሎች ተጨማሪ ምክንያቶችም አሉ። እነዚህ ግን ዋንኞቹ ብናያቸው መልካም ነው ብዬ ያሰብኩት ነው።